ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ የዕለተ እሁድን የሳምንቱን መጀመሪያ የምሽቱን የወቅታዊ ዜና ክፍለ ጊዜ ይዘንላችሁ ቀርበናል። የያዝነው ሳምንት ብዙ ነገሮችን የምናሳልፍበት ሳምንት ነው። ለማንኛውም በአበይትና ዋና ዜናዎች እንጀምራለን። ለእስራኤል ነጻነትና ህልውና ሲታገሉ የወደቁት ጀግኖቻችን ቁጥር 24068 እንደደረሰ የመከላከያ ሚኒስትር ጽሕፈት ቤት አስታወቀ። ነፍስ ይማረን እንላለን። በያዝነው ሳምንትም ከዛሬ ጀምረን የተለያዩ ዝግጅቶችን ይዘን እንቀርባለን። መጀመሪያ መታሰቢያውን ቀን በማስመልከት ከዛም በኋላ የነጻነትን በዓል ሳምንቱን አብራችሁን ከኛ ጋር እንደምትቆዩ ተስፋለን። ልብ በሉ ተመልካቾቻችን፣ የፊታችን ማክሰኞ፣ ሮብ ቀጥታ ስርጭቶች ይኖሩናል ከምሽቱ 8 ሰዓት ጀምሮ። ወደ አጠቃላይ የእስራኤል ተጨባጭ ሁኔታ ስናልፍ በአሁኑ ወቅት ያለችበትን 74ኛውን የነጻነት በዓልን በማስመልከት ማዕከላዊ ስታቲስቲክስ ጽሕፈት ቤት ዝርዝር አውጥቷል። በዝርዝሩም የእስራኤል ሕዝብ ቁጥር በአሁኑ ወቅት 9,500,000 ደርሷል። ከ1948 ዓ ም እስራኤል ስትመሰረት ከነበረው የህዝብ ቁጥር ጋር ሲመዛዘን ወይም ሲመጣጠን በ12 እጥፍ ጨምሯል። ልብ በሉ በወቅቱ 600,000 የእስራኤል ዜጎች ብቻ ነበሩት። ከሶስት ዓመት በኋላም 10 ሚሊዮን ያልፋል የሚል ግምት አለ። በአሁኑ ወቅት ከእስራኤል ህዝብ መካከል ከ7 ሚሊዮን በላይ ይሁዳውያን፣ ከ2 ሚሊዮን በላይ አረቦች፣ ተቀሩት ደግሞ ከ105 እጅ አካባቢ የሚሆኑት ደግሞ የሌሎች ዘሮች ናቸው ወይም ሃይማኖት ተከታዮች ናቸው። ባለፈው አመት 55,000 ሰዎችን አጥተናል፣ ሞተዋል፣ ህይወታቸው አልፈዋል። በአንጻሩ 191,000 ተወልደዋል። 38,000 አዲስ ገቢዎች ወደ እስራኤል መጥተዋል። የሽብር ፈጠራ ድርጊት አልፎ አልፎ ጉዳት እያደረሰ ነው። አርብ ሌሊት በአሪኤል ከተማ በተፈጸመ የሽብር ፈጠራ ድርጊት አንድ እስራኤላዊ ይሁዲ ተገሏል። የሐማስ ድርጅትም የሽብር ፈጠራውን ድርጊት ለማባባስ ከፍተኛ መርዛዊ ቅስቀሳ ማድረጉን ቀጥሏል። በአሪኤል የሽብር ፈጠራ ድርጊት የፈጸሙትም በ24 ሰዓት ጊዜ ውስጥ በቁጥጥር ስር ውለዋል። ለማንኛውም የሐማስ ድርጅትን መርዛዊ ቅስቀሳ በማስመልከት ተጨማሪ ማብራሪያ ከጋቢ ወርቆ የፖለቲካ ዜና ቃል አቀባያችን ከሀይፋ አነጋግራለሁ። ጋቢ ጤና ይስጥልኝ። ጤና ይስጥልኝ ፋሲል። በያዝነው ሳምንት ያው የሽብር ፈጠራ ድርጊት ተፈጽመዋል። ከዛ በተረፈ ግን መርዛዊ የሆነ ቅስቀሳ የሚያደርጉት የሐማስ ድርጅት መሪዎች ናቸው። ትላንትና በአዛ ትልቅ ስብሰባ ነበር። በስብሰባው ላይም የሐማስ ድርጅት ዋና መሪ እስማኤል ሃንያም እንዲሁም የአዛ አስተዳዳሪ የሆነው ይሄል ሲንዋር ንግግር አድርገው እስራኤልን በከፍተኛ ሁኔታ ዘልፈዋል። አዎ በትክክል እንግዲህ ከነሱ ምንም የሚጠበቅ ነገር የለም። እነሱ ሁልጊዜም የሚያደርጉት ቅስቀሳ በእስራኤል አንደኛ በእስራኤል ሀገር የሚኖሩ የአረብ ዜጎችን የእስራኤል ዜጎች አረቦችን እነሱን ለመቀስቀስና እነሱን ወደዚህ ወደ ጦርነቱ ወይም ደግሞ ወደ ሁከቱ ለማስነሳት የማያደርጉት ምንም አይነት የለም። የሚገደቡትም የለም። በተለይ በኢየሩሳሌም ኢየሩሳሌምን የሃይማኖት ጦርነትን በዚያ ላይ ለመቀስቀስና በዚህ ላይ ሰፊ የሆነ ሁከት ለማስነሳት በየጊዜው በየአመቱ ሁሌም 24 ሰዓት የሚሰሩበት ስራ ነው። አሁንም ቀጥሎበት ያለበት ሁኔታ ነው ያለ። ስለዚህ በትናንትናው ዕለትም በጋዛ ባደረጉት ንግግር አንደኛ በእስራኤል ሀገር ባለው የፖለቲካ ሁኔታ ጣልቃ ለመግባትና እዚህም ደግሞ የትኛው መንግስት ያስተዳድር በሚለው ሁኔታ እነሱ ልክ እንደ ወሳኝ አድርገው ራሳቸውን የሚያዩ መስሎ የሚታይ ነው። ለዚያም ነው እንግዲህ የራም ፓርቲን ከአለው ከጥምር መንግስቱ መውጣት አለበት፣ ክህደት ፈጽሟል በሚል ሁኔታ እነሱ ማስጠንቀቂያና ዛቻ እያስተላለፉ በትናንትናው ዕለት። በአንጻሩ ደግሞ የራም ፓርቲ ሊቀመንበር ማንሱር አባስ እኛ ህብረተሰባችን እና ፍልስጤማውያን የሚያገለግለው እና የሚጠቅመው ሁኔታ እየሰራን ስላለ ከማንም ትዕዛዝ አንጠብቅም አንቀበልም የሚል መልእክት አስተላልፈዋል። በዛሬው ዕለት የቲራ የሚባለው ከተማ ከንቲባም አዎ ማንሱር አባስ ምንም አይነት ክህደት አልፈጸመም፣ ስለዚህ
ሐማስ የሐማስ መሪዎች ያስተላለፉትን ዛቻና አላግባብ ንግግር ያን ሁሉም ሊያወግዘው ይገባል የሚል መልእክታቸውን አስተላልፈዋል። እዚህ ላይ ለምሳሌ ይህ ነገር ይህን የመሰለ ንግግር ማድረጋቸው አውቀው ነው የሚሉም አሉ። በሁለቱ በሐማስና በረአም መካከል ያው ሁላችን እንደምናውቀው ረአም የእስልምና ንቅናቄ ቡድን ነው። ስለዚህ ከሐማስ ጋር በርዕዮተ ዓለም ይመሳሰላል። ስለዚህ አውቀው የሚጫወቱ ጨዋታ ነው ይባላል። በአንጻሩ ግን መንሱር አባስ አስተያየታቸውን ሰንዝረዋል። እንግዲህ በዚህ ላይ በእውነት አውቀው የሚጫወቱ ጨዋታም ሊሆን ይችላል። እስካሁን ድረስ እንግዲህ ሐማስ ተስማምቶ ዝም ብሎ ቁጭ ብሏል የሚለው ሁኔታም በራሳቸው እይንታም ስለመጣባቸው ይህንም ደግሞ ለመናገርና በዚያውም ድምፃቸውን ከፍ አድርገው በማሰማት የውኛ ተናግረን ነበር ለማለት ሊሆን ይችላል። በእርግጥ በዛሬው ዕለት በመንግስቱ በኩልም ጠቅላይ ሚኒስትር ናፍታሊ ቤኔት በዚህ ላይም በአደረጉት የሳምንታዊ የሚኒስትሮች ስብሰባ በዚያ ላይም ይህን በተመለከተ አስተያየታቸውን ሰጥተዋል። ያሉት ምንድን ነው? የድሮው ጠቅላይ ሚኒስትር ቢንያም ናታንያሁን አስተዳደር ወደዚያ መመለስ ስለሚፈልግ ነው። እኛ ደግሞ ዶላር እንደ ድሮ እያሸክምነ ስላልሰጠናቸው ለዚህ ነው ይህን መንግስት ይፍረስ እያሉ ይህን መንግስት የጠሉበት ምክንያት የሚል ያው ለራሳቸው የፖለቲካ ትርፍን በዚህ አብሮ ሊያስገኝም ይችላል። ስለዚህ በሁለቱ መካከል ያለው ሁኔታ በረአም ፓርቲ እና በሐማስ በኩልም ምናልባት በአይን እየተጠቃቀሱ የሚያደርጉት ሊሆንም ይችላል። ጋቢ አመሰግናለሁ። ዘጌት ብለን ከአንተ ጋር እንገናኛለን። የተለያዩ ውይይቶች አሉን። ወደ ሌሎች ዜናዎች ስናልፍ የቀድሞ ክኔሴት እና የሜሬትስ ፓርቲ አባል ኢላን ጊሎን ባደረባቸው የጽናና ከባድ ህመም ምክንያት ከዚህ ዓለም በሞት ተለይተዋል። ነፍስ ይማር። የፖሊስ ልዩ ኮማንዶ ወይም የማም አዛዥ የብርጋዴር ጀኔራልነት ሹመት ሰጥቶታል። በሊባኖስ ባህር ዳርቻ ርዕደ መሬት ወይም የመሬት መንቀጥቀጥ ደርሶ ነበር። ባለቤቱን የገደለ አንድ ፖሊስ ፍርድ ቤት ከቀረበ በኋላ ቤተሰቧን ይቅርታ ጠይቋል። ጅብ ከሄደ በኋላ ውሻ ጮኸ እንደማለት ነው የሚመስለው። በአሽዶድ ከተማ እድሜው 60 ዓመት የሆነ ግለሰብ ከከተማው መዘጋጃ ቤት ፊት ለፊት ራሱን በማቃጠሉ በከባድ ሁኔታ ቆስሏል። የከተማውን በሬ ተብሎ የሚነገርለት የታወቀው ሻሎም ዱምራኒ ልጅ ላይ የተሞከረውን የግድያ ድርጊት ማን እንደፈጸመው ፖሊስ ማረጋገጡን አስታወቀ። ተጠርጣሪዎችም በቁጥጥር ስር ውለዋል። ክቡራትና ክቡራን ተመልካቾቻችን አበይትና ዋና ዋና ዜናዎቻችን ይመስላሉ። የዕለቱ ዋና ዜናዎች ማለት የምንችለው ያው ለእስራኤል ነፃነትና ህልውና ሲታገሉ የወደቁት ጀግኖቻችን ቁጥር 24068 እንደደረሰ የመከላከያ ሚኒስቴር ጽህፈት ቤት አስታውቀዋል። ነፍስ ይማር እንላለን። ይህን በማስመልከት የመታሰቢያውን ቀን ከዛ በኋላ የነፃነትን ቀን በማስመልከት ደግሞ ተመልካቾቻችን የተለያዩ ዝግጅቶችን ይዘን ስለምንቀርብ ቆይታችሁ ከኛ ጋር ይሁን። በያዝነው ሳምንት ከማክሰኞ ጀምሮ ልዩ ልዩ ዝግጅቶችን ይዘን እንቀርባለን። አበይትና ዋና ዋና ዜናዎች እዚህ ላይ ይፈጽማሉ። ማስታወቂያ ተመልሰናል። ክቡራትና ክቡራን ተመልካቾቻችን ደራሲ አምሳሉ መሰለ ለጥቂት ሳምንታት በኢትዮጵያ ያደረገውን ቆይታ አጠቃሎ ወደ እስራኤል ወደ መኖሪያ ቤቱ ራምሌ ከተማ ተመልሷል። ጤና ይስጥልኝ ደራሲ አምሳሉ። ጤና ይስጥልኝ ፋሲል፣ እንኳን ደህና ቆያችሁኝ። አመሰግናለሁ። ብቻዬን አልምሰልህ የምቀበልህ፣ ያው ጋቢም ካጠገቤ አለ። ጋቢ ጤና ይስጥልኝ። ጤና ይስጥልኝ ፋሲል። ደራሲ አምሳሉ አብረን ነው አይደል የምንቀበለው? በትክክል አንተ ሀይፋን ብትሆን እኔም ቴላቪቭ በሆነም ያው በክብር እየተቀበልነው ነው። እንዲያውም ልንነሳ ነበረ። አዎ ያው ፕሮግራም ነው ብለን ነው እንጂ ከወንበር እንነሳ ነበር። አመሰግናለሁ። አምሳሉ እንዴት ነው የምታጠቃልለው ቆይታህን? አጠር ባለ ሁኔታ እንግዲህ እኔ ባደራ መልክ ነው። ምክንያቱም እኔ እንደምታውቀው ወደ ኢትዮጵያ ስሄድ ያው መጽሐፍ ለማስመረቅ ነው። በተጓዳኝ ግን ያየኋቸው አንዳንድ ነው ሁኔታዎች ለአሁኑ ትውልድ የታላቁን ቤተ እስራኤላዊ ታሪክ መማሪያና ማወቂያ መንገድ እንሆ ለማለት እወዳለሁ። ምክንያቱም ዛሬ ላይ የምኖርባት እስራኤል የእያንዳንዳችን ሰብአዊና ዲሞክራሲያዊ የተሟላባት፣ እውነትን መሰረት ያደረገ ሕግ የሰፈነባት፣ ክብረ ስብዕና የተላበሰች፣ የእርስ በርስ መከባበር የነገሰባት፣ መልካም ስነ ምግባር የሰፈነባት፣ ትክክለኛ የሆነ መንፈሳዊና ዘመናዊ ትምህርት የሚሰጥባት
የመንግስት የግል ዘርፍና የከፍተኛ ትምህርት ተቋማት ትምህርት አለባት ሀገር ናት። ስለዚህ መገፋፋትን፣ ጥላቻን፣ መለያየትን፣ መናናቅን ተጸይፈን ባገኘነው እድል በመጠቀም የእውቀት አባቶቻችን የቀደሙት ማለት ነው እደ ጥበባዊ ታሪክ ለማወቅ እውቅንም ለመዘከር ፊታችን ወደ ኢትዮጵያ በመመለስ ጥናታዊ ጽሁፎችን መጻፍ፣ ጥናታዊ ስራዎችን መሳል፣ ለተተኪው ትውልድ ትውፊት የሚሆን ነገር ማስተላለፍ አለብን። ታሪክ የቀደመው ትውልድ ትቶልን ካለፈው መልካምና ውብ ስነ ምግባራቱ አርአያነት ያላቸውን መሰል የሚችልበት ስህተት የሆኑትን ላለመድገም የሚያስችሉ ተሞክሮችን የምንይበት ትምህርት ቤት ነው። በመኖር ሂደት የተከሰቱ ድርጊቶችን አዲሱ ትውልድ የምናስተዋውቅበት የእውቀት ዘርፍ ነው። ስህተቶቻችን አርመንና አስተካክለን የተቃና ህይወት አቅጣጫ ለመጓዝና የባህሪ ለውጥ ለማምጣት የሚያስችል ሰፊ የእውቀት ገበያ ስለሆነ ታሪካችን ወደኋላ ምን ብለን ማጥናት፣ መጻፍ፣ መገንዘብ አለብን። እኔ በዚህ የኢትዮጵያ ጉዞዬና የሁለት ሳምንት ቆይታዬ ቤተ እስራኤል ከትናንት እስከ ዛሬ የሚለውን ጽሁፌን በኢትዮጵያውያን ታላላቅ ምሁራንና ታላላቅ ጋዜጠኞች ታላላቅ ፕሮታዮች ያው ሁሉ ተመልክተው ከፍተኛ አድናቆትን የሰጡት ከፍተኛ የሆነ ትኩረት አድርጌ አባቶችን ዛሬ በህይወት ያሉትን የቀብተን ሰለት ያላሰራቸውን ካህናትን በመጠየቅ በመማር ተግራቸው ስብስብዬ ማንኛውም ዳታ በመሰብሰብ ስለሆነ አሁንም የቁ ሰዎች ታሪክን መዝግበው የሚያስቀሩ ሰዎች ይህን ነገር መጠቀም አለባቸው። በተለይም ፋሲል በታላቁ ቤተ መንግስት ማለት የአንድ ፓርክ ውስጥ እና በፋሲል ግቢ በማነው በወለቃ ባደረኳቸው ጉብኝቶች ልቤ በጣም ተነክቷል። ከዚህ አኳያ ገና የምጽፈው ነገር ገና ብዙ የሆነ ይህን የቤተ እስራኤልን ታሪክ በጭልፋ እንደ መጨለፍ ያህል ነው። ትልቅ ውቅያኖሱ ነው ያገኘው። ምክንያቱም የጥቁር አንበሳ መካና እንስሳትን ስትጎበኝ እዚህ አዲስ አበባ ያለውን አንድነት ፓርክ የሀገር በቀል እጽዋትን የሁኔታዎችን ስትመለከት፣ የክልሎች እልፍኞችን ስትመለከት፣ የአረንጓዴ ስፍራን ስትመለከት፣ ታሪካዊ ህንፃዎችና በውር ሌሎችንም ስትመለከት በየቦታው ላይ ለዋቢነት የቀረቡ የእናት አባቶቻችን የገጠሙ ናቸው። ሸክላዎች፣ ጎራዴዎች፣ ወስፌዎች፣ ትንሿ ወስፌ እንኳ እናቶቻችን ግራምጣ ሰንጥቀው አለላ ነስረው ይተኩዋቸው የነበሩ ጌጣጌጦች ሁሉ እዛ ቦታ ላይ ስትመለከት የኛ የቤተ እስራኤል የእደ ጥበብ ውጤቶች ነው ሳለ ዛሬ ያን ጊዜ ሌላ ፈላሻ ቡዳ እያሉ ይጠሩን የነበሩ ሰዎች ለራሳቸው ክብር መግለጫ አድርገው አስቀምጠዋቸው በስነ ስመለከት ልብ በአንዳች ነገር ይሸነቆራል። ስለዚህ ትውልዱን ይልቀቁ። እነኚህ በፖለቲካ በተንኮል በምቀኝነት በሴረኝነት ለፖለቲካ ጆታ ሲሉ ወገኖቻችን የሚያምሱ ሰዎች አደራ ላለው ትውልዱን ይልቀቁት። ታሪኩን ይወቅ፣ የመጣበትን ይወቅ። የወሎ ወደፊት ምርጥ የሆነ እምቅና የሆነውን የታላቁ የቤተ እስራኤል ማህበረሰብ ታሪክ መማር ማስተማር መቻል አለበት ስላለሁ። ጋቢ እኔ መግቢያውን አደረኩ፣ አንተ ደግሞ የምንጨምርለት አለ? አሁን የኔ ጥያቄ ደግሞ ያው ታሪካዊ የሆኑ ቦታዎችንና ታሪካዊ ቅርጾችን በተለይ ከኛ ማህበረሰብ ጋር የሚገናኙ የተለያዩ እጅ ስራ መስሪያ መገልገያዎች እነሱም ሁሉ በሙሉ ሂደህ እንዳየህ እንደጎበኘህ እንደተመለከትክ በቀረበው ምስልም አይተናል እና ያን ሁሉ ተልኮህን ፈጽመህ ወደ እስራኤል ሀገር ተመልሰሃል። ምን አይነት ስሜት ይሰማሃል? እኔ በደረስኩበት ቦታ ሁሉ ለምሳሌ አባቶቻችን ከወገባቸው በታች ጉድጓድ ውስጥ እየዋሉ ሸማ እየሰሩ ልብስ እያለበሱ እነሱ ግን እየተገፉ የኖሩበትን ቦታ ስመለከት እያለቀሱ ነው። በሌላው መልኩ ደግሞ በአንድ ዋልካ ላይ አርባጫ የሆነ ቦታ አግኝተው ቆፍረው በወራንሳ ተሸክሞ እናቶቻችን ይፈጩባቸው የነበሮችን ሞቅሰውን መጁን ስትመለከት ያሳዝናሃል። በእውነቴ ነው። ስለዚህ እኛ ማድረግ የምንችለው ምንድን ነው? ምናልባት እንግዲህ ከክፋትም ከተንኮልም ራሳችን አርቀን እዚህ ያለ ነው። በተለይ አንድ ማዕከል ተቋቁሞ እነኝህን የሚገልጽ በሙያተኛ የተፈ ታሪካዊ ቦታ ቢቀመጥ
ትውልዱ በሩቅ ርቀት ሳይሆን በቅርብ ሊረዳቸው እንደሚችል እምነት አለኝ። ይሄን ሊያደርጉ የሚችሉ ሰዎች ደግሞ በቀናነት፣ በዘር፣ በሃይማኖት በመገፋፋት ሳይሆን ከልበቀናነት ንጹህ በሆነ ልቦና መነሳትና ይሄን ነገር ማደም ይገባቸው ማሳሰቢያ መስጠት እፈልጋለሁ። አምሳሉ እንግዲህ እያጠቃለን ነው። መጀመሪያ ደረጃ እንኳን ደህና መጣህ እንላለን። እንግዲህ ከተመለስክ በአዲስ መልክ የተለያዩ አጀንዳዎችን ይዘህ ስለመጣህም በመጽሐፍት ዓለም ዝግጅታችን ከአዲስ አበባ በቀጥታ የተለያዩ ውይይቶችን እናደርጋለን። ከዚህ በተጨማሪ ሰሞኑን የመታሰቢያና የነጻነት ቀን ስለሆነ የተለያዩ ጽሁፎችንም ለተመልካቾቻችን ታቀርባለህ። በጣም አመሰግናለሁ። እንኳን ደህና መጣህ። ተመልካቾቻችን አዎ እናመሰግናለን አምሳሉን። አሁን ማስታወቂያ እንወጣለን። ከማስታወቂያ ስንመለስ የመታሰቢያ ቀናችንን በማስመልከት የተለያዩ ውይይቶች ይኖሩናል። በተለይም ከዶክተር መልካሙ ያዕቆብ ጋር የትምህርት ተቋሞች የመታሰቢያውን ቀን በማስመልከት የሚያስተምሩት ትምህርት ምን ያህል ነው ለሚለው ጥያቄ መልስ እንዲሰጠን እንጋብዘዋለሁ። ለማንኛውም ማስታወቂያ። ክቡራትና ክቡራን ተመልካቾቻችን ከማስታወቂያ ተመልሰናል። አሁን ደግሞ ወደ ዜና ትንተና እያለፍን ነው። እንደተለመደው ትምህርትን የሚያስመለክተውን ከዶክተር መልካሙ ያዕቆብ ማብራሪያ እንቀበላለን። ጤና ይስጥልኝ ዶክተር መልካሙ። ጤና ይስጥልኝ አፈፋሱ። ጋቢ የፖለቲካ ዜናዎች ቃል አቀባያችን ጤና ይስጥልኝ። ጤና ይስጥልኝ ፋሲል። ጤና ይስጥልኝ ዶክተር መልካሙ። ጤና ይስጥልኝ ጋቢ። ዶክተር መልካሙ እንግዲህ የያዝነው ሳምንት ለየት ያለ ሳምንት ነው። የምናዝንበትም የምንደሰትበትም ሳምንት ነው። ስለዚህ በየቀኑ ይህን ሳምንት አንድ በአንድ ለመመልከት እንሞክራለን። የፊታችን ማክሰኞ ምሽት ጀምረን ረቡዕን ቀኑ ሙሉ ለህልውናችን ሲታገሉ የወደቁትን ወገኖቻችንን እናስባለን። በእናንተ በትምህርት ሚኒስቴር አካባቢ፣ በአንተ በምትቆጣጠራቸው የትምህርት ተቋሞች አካባቢ ይህንን የመታሰቢያ ቀን በማድረግ የሚደረገው ዝግጅት ምን ይመስላል? እንግዲህ ቀደም ብሎ በዜናም እንደጠቀስከው በዚህ ሀገራችን መቋቋም ከጀመረችበት እና ከተቋቋመች በኋላ 24068 የእስራኤል ማህበረሰብ ይሁዳውያን ከአብራካቸው የተወለዱ ህይወታቸውን ለዚች ሀገር ሰውተዋል። ዛሬ ሰርግም ደስታም ሀዘንም የምናደርገው ሀገር ቁማ በሀገር ህልውና ላይ ነው። ይሄንን ደግሞ በየጊዜው ሀገራችንን ለማስጠበቅ ከፍተኛ መስዋዕትነት የሚከፍሉት ልጆቻችን እና ከዚህም ቀደም ብሎ የነበሩ ህይወታቸውን የሰዉ ወታደሮቻችንን የምናስታውስበት ነው እና አብዛኛው ከማስታወሳችን በትምህርት በተለይ የከፈሉትን መስዋዕትነት የእያንዳንዶቹን ጀግና ምንነትና የት እንደነበረም አብዛኛዎቹ በወጣትነታቸው ወይም እንደገና በውትድርና በኩል እያለ የሙዚቃ ችሎታ አላቸው፣ የግጥም መጽሐፍ ችሎታ አላቸው። አንዳንዶቹ እንዲያውም እድሜያቸውን ለጊዜው እንደመጡ አድርገው የገመቱ በጻፉት ጽሁፍ ካለፉ በኋላ ሲታይ፣ ይህንም አንዳንድ የሙዚቃ ባለሙያዎች በዚህ ቀን ይህንን ግጥሞቻቸውን ወደ ሙዚቃ ወደ ዜማ በመቀየር ያላቸውን ከፍተኛ ማስታወስ፣ ሌላው ደግሞ የእነሱን ለማስታወስ የሩጫ በእኛ በተለይ በአዳሪ ትምህርት ቤት ህይወታቸውን ያጡ ወታደሮችን ለማስታወስ በእነሱ ፕሮግራም የአካል ጥንካሬና የሀገር ፍቅር እንዲያድርበት ወጣቱ እስከ ሩጫ ውድድር ድረስ የሚዘጋጅበት ጊዜ ነው። ከዛ እያንዳንዱ ተማሪ እያንዳንዱ በህይወት ህይወቱን ለሀገር የሰጠ ወታደር ወይም ደግሞ በአጥፍቶ ጠፊዎች ህይወታቸውን ላጡ የሚፈልገውን ስም በመውሰድ ባለው ለምሳሌ በፌስቡክም ሆነ በተለያየ ስለዛ አስፈላጊ ነገር ወይም ደግሞ መስሎ የሚታየውን አመለካከቱና ሀሳቡን የመጻፍ ግፊት ሁሉ እንዳለ እና በተለይ በተለይ ቤተሰብ የሌላቸው ማስታወሻ የማይኖራቸው መኖር እንደሌለበት እና ይህንን ደግሞ
ተማሪዎች በተለይ የሃርሄርጸን ላይ ከፍተኛ የመብራት የእያንዳንዱ ህይወታቸውን የጠፋ ወታደሮች ህይወታቸውን የሰዉት ለሀገር ለማህበረሰብ ሲሉ ራሳቸውን አሳልፈው የሰጡበትም የነዛም ማስታወሻ አለና በብዛት ምንድን ነው የእስራኤል የጦር ሂደት እና ያሳለፈቻቸውን ጦርነትም እንደ ታሪክ መልክ ለተማሪዎቻችን ከፍተኛ ትምህርት ይሰጣል። በዚህ ዓመት ፋሲል በዚህ ዓመት ብቻ 140 ማለት 140 የተለዩን ልጆቻችን፣ ወንድሞቻችን፣ አባቶቻችን በዚህ ሀገርን ለመጠበቅ ሲባል የተለዩን 140 በዚህ ዓመት ብቻ እንኳን እና ትልቁ ምንድን ነው ከቤተሰቦቻቸው ጋር በመሄድ ወደ ወታደር መካነ መቃብር ባሉበት በተቀበሩበት ጉንጉን አበባ በማስቀመጥ ማጽዳት፣ የቀብራቸውን ማጽዳት፣ ከቤተሰቦቻቸው ጋር መገናኘት፣ በየትምህርት ቤቱ ለዚህ ዋጋ የከፈሉትን በትምህርታቸው የጨረሱ ባዳ ትምህርት ቤት ከየትምህርት ቤቱ የራሳቸው የማስታወሻ መዘከር ቦታ ስላለ እዚያ ላይ በሰልፍ እና ይስኮር ወይም ደግሞ ነፍሳቸውን ይማር የሚል በማንበብ እና ስርዓት ያለው በየትምህርት ቤቱ ይካሄዳል። ያ ማለት በአጠቃላይ በሀገር አቀፍ ደረጃ ያለውና በእያንዳንዱ ትምህርት ቤት ያለውንም እንዲሁ የነፍስ ይማር ሻማ በማቀጣጠል ከፍተኛ ትኩረት በመስጠት ተማሪዎች ውይይት ያደርጋሉ። ጋቢ ጥያቄ ለዶክተር መልካሙ። አሁን እንግዲህ የኔ ጥያቄ ምንድን ነው፣ እነዚህ ወጣቶች ናቸው፣ ተማሪዎች ናቸው። ከዚህ በፊት እንግዲህ በእስራኤል መከላከያ ሰራዊት ሁነው የተሰዉ ወታደሮችን እነሱን በሚያስታውሱበት ጊዜ ዶክተር መልካሙ አንተም እንዳልከው ጉንጉን አበባዎችን ሌሎችንም መቃብሮንም ሄደው በሚያዩበት ጊዜ ምን ስሜት ይሰማቸዋል? እነሱስ ምናልባት ለዚህ ያበረታታቸዋል? የበለጠ ወደዚህ ለመግባት ይገፋፋቸዋል? ወይስ እንደዚህ ከሆነ እኛ ወደኋላ ብንል ይሻላል ብለው የሚያስቧሉ? ጥሩ ጥያቄ ነው። በተለይ ወጣቶች ከነሱ የበለጠ ለሀገራችን የበለጠውን የሚጠበቅብንን መስዋዕትነት ለመክፈል ዝግጁ ነን የሚል አመለካከት ነው ያላቸው። ይሄም ከዛ በፊት አስቀድመው በተለይ በውጊያው ክፍል ለመሰማራት ከፍተኛ የሞራል ስሜት ይሰማቸዋል። ለምን የእያንዳንዳቸው ህይወታቸውን ያለፈው በጦር ህይወታቸው የተሰዉት ሲነበብ ህልም ነበራቸው፣ ቤተሰብ መመስረት የሚችሉ ነበሩ። ያን ሁሉ ሲያዩና ያን ሁሉ ያደረጉት ከሁሉም በፊት ለሀገር እና ለወገን ለህዝብ ብለው ስለሆነ፣ ወጣቱ ትውልድ ደግሞ የዚህ ተረካቢ ስለሆነ ሰላም ያለበት የእነሱን ራዕይ ይዘን ሀገራችንን ከማንኛውም የሚመጣ ጠላት ለመጠበቅ ዝግጁ ነን የሚል እንትና ያሉት። በተለይ ለእኛ በአዳሪ ትምህርት ቤት ለከፍተኛ የውጊያ ክፍል በወታደሩ የሚሄዱት 98% ነው። ወደ ጎላኒ፣ ወደ አየር ወለድ፣ ወደዛ የሚሄዱት በጣም ከፍተኛ ሞራላቸው በጣም ከፍተኛ ነው። ከዛ በፊት ደግሞ በመሪነት ደረጃ በወጣቶች ማህበር ደረጃ በተለያየ ደረጃ ሰፋ ያለ በጎ አድራጎት ያደርጋሉ። ዋናው ግን ጋድና የሚባል አለ፣ ቅድመ ዝግጅት የሚያደርጉበት ከዛም 11ኛ 12ኛ ለ2 ሳምንት ለ3 ሳምንት ወታደራዊ ልምምድ ያደርጋሉ። እና ይሄ ምንድን ነው ለወደፊት ሀገራችንን ሞራሉ ዝቅ ያለ ወጣት አይደለም ያለው፣ ሞራሉ በጣም ከፍተኛ የሆነና ሀገርን ለመጠበቅ ከፍተኛ ስሜት ያለው። እኛ ከመጣን በጣም ብዙ ጊዜያችን አይደለንም፣ ግን እንደ ሀገር የሀገሪቱ በምታደርገው በሙሉ የእኛ ወታደሮች የኢትዮጵያ ትውልድ የተወለዱ ወታደሮች ቁጥራቸው አነስተኛ አይደለም። ህይወታቸውን የሰዉት ለዚህ ለሀገር ሲባል እና ራሳቸውን መስዋዕትነት አቅርበው በጦር ሲታገሉ የሞቱት ብዙ ናቸው። የኛ ወንድሞችም በዛ ላይም የሁሉ ነው። በጠቅላላ የእስራኤልን ሀገር የእስራኤል ወታደርነት ማንንም ብሔር የማይለይ ነው ማለት ለአንድ ሀገር
በጋራ በትብብር ሀገራችንን ለመጠበቅ ከፍተኛ ትልቁ ከእስራኤል ትልቁ ዋናው የማህበረሰብ ድጋፍ እና የማህበረሰቡን አመለካከት የሀገሪቱን አመለካከት ከሚያስኬደው ትልቁ የውትድርናው ክፍል ነው እና ይሄ በጣም አንደኛ ነፍሳቸውን ይማር፣ ሁለተኛ ደግሞ ለተተኪው ትውልድ ደግሞ ሀገርን ለጠነክቶ ለመጠበቅ ከፍተኛ በተለይ በተለይ አሁን በቴክኖሎጂ በኮምፒውተር እና በተለያየ ከጦርነት በዛ ላይ ነው። በሳይበር በዚህ ተማሪዎች እንደዚህ አይነት የትምህርት ፍላጎት የሚያድርባቸው ተማሪዎችም እንዳሉ እና ከፍተኛ ፍላጎት አላቸው ሀገራቸውን ለመጠበቅ ያለፉትንም አራያ እንዳልሞቱ እነሱ የወደቁላት እነሱ የተሰውላት ሀገር መቀጠል እንዳለባት ነው ወጣቱ የምንረዳው። እንዴ ቃል ያለን ዶክተር መልካሙ እንድታጠቃልኝ እንፈልገው ለህልውናቸው የተሰዉትን ጀግኖቻችንን በክብር ነው የምናስባቸው። ከዛ በተረፈም ቤተሰቦቻቸውም በእስራኤል ህዝብና በመከላከያ ሚኒስቴር በጥብቅ ለየት ተደርገው ነው የሚታዩት እና ይህ ሁኔታ በመላው ዓለም ላይ ይህን ያህል ያለ መስሎ አይታይም። አንዱ እስራኤል ልዩ የሚያደርጋት ፋሲል፣ ባለፈው ሳምንት የጀርመን ናዚ ጭፍጨፋን አይተናል። ከዛ 6 ሚሊዮን የተረፉት እና በተለያየ ዓለም የነበሩ ይሁዲዎች ተሰባስበው ነው ከተቆረጠ ግንድ የጨበጨበ ለምለም ቅጠል ያወጣ ማህበረሰብ ነው እና በተለይ አንዱ የእስራኤል በውትድርና ዓለም ተሰውተው ጓደኞቻቸው 20 ዓመት 30 ዓመት ከዛም በላይ አይረሷቸውም። ከቤተሰብ በመምጣት ቤተሰብ አንዳንድ ጊዜ ምናልባት ሊዘነጋ ሊረስ፣ ግን ደስ የሚለው ምንድን ነው ሞት በየሀገሩ በየሁሉ አለ፣ ግን የእስራኤል ወታደር ከሞተ የማይቆጠረው ያሉት ጓደኞች ከቤተሰብ እየመጡ ቤተሰብን ማጽናናት በአመት ሳይመጡ አይቀሩም። በየቤቱ ጓደኞቹ የጦሩ ክፍል ሳይጠይቅ አይቀርም እና ይሄ ለሀገሪቱ ለውትድርና ለሚሄዱት ተማሪዎች ከፍተኛ የሞራል ድጋፍ አድራሻ አለን። ሌላው በቁስለኛ ሆነው ወይም ደግሞ በጦር አእምሯቸው ትንሽ ጉዳት ላገኛቸው ለእነሱም አሁን መሻሻል ተደርጎ ያለው እርዳታ ከፍተኛ እርዳታ እንዲያገኙ የሚደረገው ጥረት እና ይሄ ትኩረት በጣም ከፍተኛ ነው። ይሄ ነው አንዱም የወጣቱን ሞራል ከፍ የሚያደርገው። እሱ ብቻ አይደለም፣ የቤተሰቦቹ ብቻ ሳይሆን የሀገር ለሀገር ስለከፈለ በጠቅላላ የውትድርናው ወይም የመከላከያ ሚኒስተሩ ይሄንን በከፍተኛ ደረጃ ቤተሰብን የመደገፍ ቤተሰብን በዚህ በሀዘን ቀን ሂዶ የማስተዛዘን ይሄ ከፍተኛ ሞራል የሚሰጠው ይሄ ነው ለአዲሱ ትውልድ። ዶክተር መልካሙ በጣም እናመሰግናለን። ሰሞኑን እንገናኛለን። ከዚህ በተጨማሪም በማክሰኞ ምሽት የመታሰቢያው ስነስርዓት በምናደርገው የቀጥታ ስርጭትም ትሳተፋለህ። ለጊዜው አመሰግናለሁ። ተመልካቾቻችን እንደቀጠልን ነው። አሁን ደግሞ ወደ ዶክተር አብርሃም ንጉሴ የቀድሞ ክኔስት አባል እናልፋለን። ለየት ያለ ርዕስ ነው። ጤና ይስጥልኝ ዶክተር አብርሃም። ጤና ይስጥልኝ አቶ ፋሲል፣ እንዲሁም ተመልካቾቻችን አድማጮቻችን። ጋቢም ያው መስመር ላይ አለ። በድጋሚ ጤና ይስጥልኝ አቶ ጋቢ። ጤና ይስጥልኝ ፋሲል። ጤና ይስጥልኝ ዶክተር አብርሃም። እኔ በደንብ አይሰማኝም ዶክተር አብርሃም። ዶክተር አብርሃም በደንብ አይሰማውም። ያም ሆነ ቴክኒኩን ለማስተካከል እንሞክራለን። ጋቢ አይሰማኝም፣ እንሞክራለን። ለማንኛውም የመጀመሪያ ጥያቄ ዶክተር አብርሃም፣ ከትላንትና በስቲያ በአሪኤል የሽብር ፈጠራ ድርጊት ተፈጽመዋል። አንድ ሰው ህይወት አልፏል። በአንጻሩ ተጠርጣሪ ሽብር ፈጣሪዎች ድርጊቱን የፈጸሙት ሽብር ፈጣሪዎች በ24 ሰዓት ውስጥ በቁጥጥር ስር ውለዋል። አስተያየትህን? በመጀመሪያ ደረጃ እነዚህ ሽብር ፈጣሪዎች በቁጥጥር ስር መዋላቸው እጅግ በጣም አስፈላጊ ነው። ለመከላከያ ኃይላችን በእውነት ምስጋናቸዋል። በአፋጣኝ ሁኔታ እነዚህን ሽጣሪ ነፍሰ ገዳዮች በቁጥጥር ስር መያዙ የእነሱን በቁጥጥር ስር መያዙ ከነ ህይወታቸው በተለይ ከነ መሳሪያቸው የሚጠቅመው ያው ከኋላቸው ምን እንዳለ እና የወደፊት
መረጃዎችን ለማግኘት ሊረዳ ይችላል። በዚህ ሁና ላይ የመረጃ አገልግሎት መፍትሄ ሊገኝ ይችላል። ለወደፊቱ የሚመጣውን አደጋና ሽብር ፈጠራ መከላከል ማለት ነው። በአጠቃላይ ስንመለከተው አሁን ያለው ሁኔታ የዚህ የጸጥታ ሁኔታ ምንም እንኳን የመከላከያ ኃይል በይሁዳና በሸምሮን ቀበሌዎች ከፍተኛ አረብ በማድረግ ሽብር ፈጣሪዎችን ተጠርጣሪያችን ያለውንም ደግሞ በማቁሰል በመያዝ በመግደል የዚህ ሁኔታ ሁሉ ቢኖርም ምንጊዜም ቢሆን ሽብር ፈጣሪዎች የይሁድን ህይወት ከማጥፋት የእስራኤልን የደህንነት ጸጥታ ለመንሳት ሰላም ለመንሳት ወደኋላ አይሉም። በአሁንም ባለፈውም እንደሰማነው የሐማስ መሪ በጥሪ ያደረገ ያው እንዲገሉ ነው። ምክንያቱም እነዚህ የመሰሉ ሽብር ፈጣሪ መሪዎች አገራቸውን በማልማት አካባቢያቸውን በማልማት ህብረተሰባቸው በማስተማር የህብረተሰባቸውን ኑሮ በማሻሻል ፈንታ ሰዎቻቸውን የሚያሰምሩ ሰው መግደልን ነው፣ ይሁዲን መግደልን ነው። ይህ ሁኔታ በጣም በሀያኛው ክፍለ ዘመን መኖር የማይገባው ሂደት ነው። የፖለቲካም ሆነ የነጻነት ትግል ቢኖር ነገሮች ዛሬ በረቀቀታ ሊፈቱ የሚችሉ እያሉ በሽብር ፈጠራ እልክ መጋባቱ ሰላምንና አንድነትን ትብብርን በጣም ያረቀዋል እንጂ አያቀርበው። ጋቢ እንግዲህ ስለ ዶክተር አብርሃም በእውነት ይሄ ጉዳይ እስካሁን ድረስ የሚታየው ምንድነው በፖለቲካ ልባት ይገኝለታል የሚል ሁኔታ ነው ያለ። አሁን እንደምናየው ከሆነ ዶክተር አብርሃም አንተም እንደተጠቀስከው እነሱም ያው ሰው የመግደል ትምህርት እየሰጧቸው የሚገኘውና በየጊዜው የሃይነት ድርጊት እየተፈጸመ ነው። ታዲያ እንዴት ነው መጨረሻው ምን ሊሆን ይችላል? ይሄ ሁኔታ ከነሱ ምንም የሚጠበቅ ነገር የለም። መሆን ያለበት ምንድነው የሀገራችን መሪዎች በመጀመሪያ ደረጃ ከሁሉም በላይ ደህንነት ስለሆነ የህዝቧ የዜጎች ደህንነትና የሀገሯ ሉዓላዊነት መጠበቅ ስለሆነ የመከላከያ ኃይሉን ማጠከር፣ የመከላከያ ኃይሉን በቴክኖሎጂ የበለጠ ማስታጠቅ፣ ብዛትን እና ጥራትን በመከላከያ ኃይላችን ማድረግ አንዱ መንገድ ሲሆን፣ ሁለተኛው መንገድ ደግሞ በሀገራችን ላይ በሀገር ጉዳይ የማይደራደር ጠንካራ መንግስት ማቋቋም ነው። አሁን ያለው ሁኔታ የመንግስቱ ያወቃቀር ሂደት በጣም የተዛባ ስለሆነ ለምሳሌ ያህል አሁን የአባስ ፓርቲ የእስላም አክራሪ ፓርቲ ከመንግስት አካል ሆኖ የሀሪት ስታቶስ ወይም ደግሞ የሀራባይት ካሁን የነበረው ሁኔታ በለጠ በዮርዳኖስ መንግስት እንዲቆጣጠር እንዲሆን፣ ይህ የሆነ ግን ከጥምሩ መንግስት የለውም በማለት ይሄን የመሰለ አቅርቧል። ይህ ሁኔታ ምንድን ነው የሚያሳየው? ያለው መንግስት ሽባ መሆኑንና ኃይል የሌለው መሆኑን፣ ይህ ከሌለው ደግሞ እኛ የፈለግነውን በዚህ አግሚ ማግኘት አለብን ነው ያለው። ይህ ደግሞ የሽብር ፈጣሪውን ፍላጎትና ምኞት የበለጠ ያሰፋው ይመጣል። ከዮርዳኖስ መንግስት ጋር ተደራደሩ፣ ዮርዳኖስ መንግስት ጋር የምትስማሙት ለእኛም ተቀባይነት አለው። ይህ አባባለት የመጣ ነው። የእስራኤል ፓርቲ ሆኖ የእስራኤል ሀገር ዜጎች ሆኖ እንዴት ከሌላ ከውጭ መንግስት ጋር እስራኤል እነሱ የሚፈልጉትን ካልሰጠ ይሄ አይሆንም። ሌላው አንዱ ደግሞ የአባስ ማንገራገር ብቻ ሳይሆን ዛሬ ያለው መንግስት በክነሴት ውስጥ
ያንን ደግሞ በእነሱም ደግሞ ጥገኞች ናቸው። ነገ ወይም ደግሞ መንግስት ለመጣል ለሚደረገው ሂደት ወተና አድርገው ይዘው ያለ ያድኑና ልብለው ያለ የዚህ አንድነት ፓርቲ ነው፣ የነቲፒ ፓርቲ ነው። ስለዚህ ያሁን ያለው መንግስት ምንጊዜም ቢሆን በአረቦች ድጋፍና በአረቦች ዋስትና የተያዘ ስለሆነ አች ደግሞ ይሄንን አጋጣሚ ለመጠቀም በመጣኔ ሀብት እኔ ያህል በጀት ካላመጣችሁ አይሆንም። በጸጥታውም በኩል ከፍተኛ ውጥረት በማድረግ ላይ ናቸው ያሉት መሪዎችን ይሄ ምን ያህል ሀገሪቱን እንደሚጎዳት በሀገር አቀፍ ደረጃም ሆነ በዓለም አቀፍ ደረጃ እንደሚጎዳት እያወቁ ብንለቅና ትክክለኛውን አካሄድ ብንነድሳ ለናታንያው ብር ብንሰጥሳ የሚል አጉል የልጅ ጨዋታ በሀገር አመራር ላይ እናያለን። ግልጽ ነው። ይህንን ርዕስ ሰሞኑን መነጋገራችን አይቀርም። አሁን ወደ ሳምንቱ ትልቅ ርዕስ እናልፋለን። ስለ መታሰቢያው ቀን ነው። እስራኤል እንግዲህ ከተመሰረተች 74ኛ ዓመቷን በያዘው ሳምንት ተከብራለች። አስቀድመ መግቢያችን ላይ እንደጠቀስ ነው በአበይ ዜናዎች ላይ እስራኤል አሁን ያለችበት ደረጃ ከተቋቋመችበት ጋር ሲነጻጸር በጣም ለየት ያለ ነው። እስራኤል አብባለች፣ ፈክታለች። ይህ ሁሉ ሊሆን የቻለው ያው ወገኖቻችን መስዋዕትነት መክፈላቸው ነው። ዶክተር አብርሃም የመታሰቢያው ቀን ለአንተ ምንድን ነው? የእስራኤል የነጻነት ቀን የመታሰቢያው ቀን የመታሰቢያው ወታደሮች መታሰቢያ ቀን የመታሰቢያው ቀን እውነቱ ሁላችንም በዚህ የመታሰቢያ ቀን አገሪቱ ደህንነት አገሪቱ ከዚህ ደረጃ እንድትስ ህይወታቸውን የሰው የሀገሪቷን ድንበር ለማስከበር የዜጎችን ደህንነት ለመጠበቅ የሀገሯን ሉዓላዊነት ዳር ድንበሯ እንዳይደፈር ህይወታቸውን የሰው በጦር በባህር ኃይል በአየር ኃይል እንዲሁም በሽብር ፈጣሪዎች ህይወታቸውን ያጡ እስራኤሎችን ዜጎችን ሌሎችም አረቦችም ማንኛውም የእስራኤል በእስራኤል ሀገር የሞቱትን የምናስታውስ ነው። ምክንያቱም ያለነሱ ደም መፍሰስ ያለነሱ አጥንት ከስከስ ሀገራችን ዛሬ ከደረሰችበት ደረጃ አደረሰን ነበር። እና እነዚህ ሞቱ ወገኖቻችን ትልቅ ባለ ውለታችን ናቸው። ነፍሳቸውን ይማር እንላለን። ይህ ቀን ሁላችንም ራሳችን ዝቅ አድርገን እነዚህም ጀግኖች የምናስታውስበት ቀን ነው። ጋዲ በእርግጥ ወዳደው ላይ ከአንተ ጋር ሰፋ ያለ ውይይት እናደርጋለን። ይህን የመታሰቢያውን ቀን በማስመልከት ለዶክተር አብርሃም የምታቀርበው ጥያቄ አለ? ጥያቄን ዶክተር አብርሃም ጠርሶታልኝ። እነሱ በወደቁትና በከፈሉት መሳወት ያው እኛም እየቀጠልን ያለበት ሁኔታ ነው ያለ። እንግዲህ ዶክተር አብርሃም ቅድምም እንደጠቀስከው ይህም የተያያዘ ሁኔታ ነው ያለው። መንግስት አስተዳደርም በአጠቃላይ ወታደሩም በዚህ ላይ አሁን ከአረቦች ጋር መንግስት መቋቋሙ ለወታደሩ ወደ ውትድርና ለሚገባው እና ህይወቴን ሰዋለው ለሚለው ተጽዕኖ የሚያሳድርበት መስሎ ይታያል። ይሄ ሁኔታ ትንሽ ጥያቄዋን ብደግምልኝ በደንብ አልሰማሁም መጨረሻው ላይ። የኔ ጥያቄ ምናልባት በቅድም እንደጠቀስ ነው መንግስት አሁን ከአረቦች ፓርቲ ጋር አብሮ የተቋቋመ መንግስት ነው። በዚህ ላይ ህይወታችንን እንሰዋለን የሚሉ ወታደሮች ወደ ውትድርና የሚገቡት ይህ ሆኖ ሲያዩትኝ በእነሱ ላይ ተጽዕኖ ሊፈጥርባቸው ይችላል። ይሄ ሁኔታ በትክክል ምንም እንኳ የመከላከያ ኃይላችን ከፖለቲካ አስተሳሰብ ነፃ የሆነ ቢሆንም
እና ማንኛውም መለያ ለባሽ ያለ ምንም የፖለቲካ መንግስት ይሄ ይሁን ሳይል የቆመበት የሀገሪቱን ህግ ማስከበርና ደህንነት ማስከበር ስለሆነ እርግጥ እነዚህ ያሉ ሁኔታዎች እንደ ዜግነት እንሰው ሊሰማቸው ይችላል። ምክንያቱም እነሱ ህይወታቸውን እየሰዉ ህይወታቸውን ለአደጋ ላይ ጥለው እየጠበቁ ከሽብር ፈጣሪ ወኪሎች ጋር መደራደሩ ምን ያህል እያንዳንዱን በግል ደረጃ በአይምሮ እንደሚረብሽ ይሄ የሚካድ ነገር አይደለም። ሰዎች ናቸው። ሆኖም በስራቸው ላይ ይሄን የፖለቲካም ሆነ የማንኛውንም ስምምነት ሁኔታ አሻግረው የሚመጡት ጉዳይ ነው እንጂ እነሱ በዚህ ሁኔታ ላይ ምንም የሆነ ሂሳብ ማረዱበት አይደለም። ዶክተር አብርሃም ንጉሴ የቀድሞ የክነሴት አባል ሊኩድ ፓርቲ በጣም በጣም እናመሰግናለን። እንግዲህ ሰሞኑንም ይህን ተጨባጭ ሁኔታ በማስመልከት ተጨማሪ ማብራሪያዎችን ዝግጅቶችን ይዘን እንቀርባለን። አመሰግናለሁ ዶክተር አብርሃም። ተመልካቾቻችን አስታውሱ፣ ልብ በሉ፣ ከፊታችን ማክሰኞ ጀምሮ የተለያዩ ልዩ ልዩ ዝግጅቶች ይኖሩናል። ዝግጅቶቻችንም በፌስቡክ ገጻችንና በዩቲዩብም ይተላለፋል። ይህ ፕሮግራም የተላለፍላችሁ ቴላቪቭ ከሚገኘው ከእስራኤል የኢትዮጵያ ቴሌቪዥን ጣቢያ ነው። ማስታወቂያ እንወጣለን። ከማስታወቂያ ስንመለስ እናጠቃላለን። ክቡራትና ክቡራን ተመልካቾቻችን ከማስታወቂያ ተመልሰናል። የአየር ጸባይ ሁኔታ ዛሬ ሌሊት 17 ዲግሪ ሴንቲግሬድ፣ ቴላቪቭ 18፣ ኢየሩሳሌም 13፣ በኤርሼብ 17፣ ኤላት 22 ዲግሪ ሴንቲግሬድ፣ ነገ ደግሞ ሀይፋ 27 ዲግሪ ሴንቲግሬድ፣ ቴላቪቭ 26፣ ኢየሩሳሌም 28፣ በኤርሼብ 32፣ ኤላት 37 ዲግሪ ሴንቲግሬድ ይሆናል። እንግዲህ ደጋግመን እንደገለጽነው በዛሬው ዝግጅታችን የመታሰቢያ ቀን እየተቃረበ ነው። ከፊታችን ማክሰኞ ማታ ጀምሮ ረቡዕ ቀኑን ሙሉ የመታሰቢያ ቀን ነው። ብዙዎች በተለያዩ ስነ ስርዓቶች ላይ ይሳተፋሉ። በእስራኤል ጦርነቶች በርካታ ቤተ እስራኤላውያንም ህይወታቸውን ሰውተዋል። እስቲ ስለ አንዱ ታሪክ ስለ ቤተሰቡን ጭምር እንሆ። የአምሳ አለቃ ሹመት ካሳሁን ከ1974 እስከ 1997 ዓ ም ነፍስ ይማር። ንጋቱ በሶስት ሰዓት ይሄዱ በሶስት ሰዓት እንደዚያ ነው የሆኑ። በሶስት ሰዓት ነው ሊባኖ እንደንትን እየታገሉ ሶስቱን አንበርክክቦ በሚወጣው ጊዜ ነው በታውት ነው እንጂ ጥላትን አልጎዳቸው። እነሱም ደግሞ እነሱም ብለው አይደለም እነሱም ጎዳነ ሲሉ ይህ ነገር ደረሰባቸው። ግናችም የእድል ጉዳይ ሆኖ ነው እንጂ ወጡ ማለት ተወለደ ሸዋዳ ነው። ሸዋዳ ተወልዶ የምትባል ሀገር ነው ተወለደ። አሁን ጥሩ ልጅ ነበረ። ጥሩ ባህሪው ጥሩ ልጅ ነበረ። በጣም ለእኛ ፈቃደኛችን ልጃችን በጣም ጥሩ ነበረ። አላም ይህ ሀገር ወደዚህ ሀገር ሲሊመጣ ሲታሰብ በ91 እዚሁ ገባነ። እዚሁ እስራኤል ሀገር ገባነ። ደህና በሰላም ልጆችን ይዤ ገባሁ። እስራኤል ሀገር ተመስገን ጌታዬ። እዚያ ገባህ ጌታ ብዬን ልጆችን ያው እንደ ከህዝቡ በትምህርት ደረጃ ተስማሩ። ልጆች ተማሩ። አሁን እዚህ ጸባ ለጸባ ደረሰ። አሁን ተነስቶ ጸባ ሄደ። ትምህርቱን ጨርሶ ጋና ምን ይህም ይባል ቦታ ጨረሰ። ወደው ጸባ ደረሰ ሄደ። አሁን እኛ ስልጠናውን ጨርሶ እንዲያው የሄደበት ቦታው የትኛው መደበኛ እንደሆነ በዚህ የትኛው ሀገር ነው ወደ የትኛው ስንል ሳለን ጎላኒ የሚባለው እንግዲህ ጋን ጊዜ እኛንም አልጠራንም ልጁ አልጠራንም እንጃ ሚጋን ጊዜ ጎላኒ ማሆነ ብለን እኛም እግዚአብሔር አምላክ ቸር ያስፈጽምህ
አምላክ ያስፈጽም ብለን ጸደነው ተደነው ደህና ሁለት አመት ያህል ነው ያው በቃ ሲመጣም ሲሄድም እንዲያም ሲል አሁን እዚህ መሃል ያው ሊባኖን የሚባል ቦታ ላይ ከዛ ላይ እንደሆነ አደጋ ነገር አገኛቸው አላ ሲታኮሱ ነው ወዛ በአየር ነው ከዛ ጣላት ጋር ሲታኮሱ ሲሉ ሳለ ከዚህ መሃል በላይ አየር ጣላትን አገኘው ብሎ እነሱን ጀምሮ ተደባቸው ነው የሚሉን ምን ሰማ ሁላ ዓላም ወዲያው እዛን ቀን እንዲያብለው ወዲያው እንዲያታባለ ወዲያው መጡ እነዚህ ታደሮች ሊነግሩን አሁን 6 ሰዓት ነው ምሽቱ 6 ሰዓት ነው ኳኳኳ አረጉት ደጃፉ እንግዲህ ምን ነው የኔ ከፈተ ባረግ እነሱ ታደብ ሻለ ምን መጣ አለ ሹመት አባት የሹመት እማ ወዲያው ከፈተ ምንድን ነው አረ አሁንማ ልጃችሁ ቆስሏል ራባን የሚባል ቦታ ቆስሏል ወልዳ ነበርሽ ሷ ወዲያው 10 ቀን እኮ ናታል አሁን እንዴ ነገጥን እንዴው ምን ይዘው ነገር ልም ማለጠፋል እንዴው አንዱን አንስተናን አሁን እነሱ ቆመው አሉ አይዟችሁ ደህና ነው አይዟችሁ ደህና ነው ቆስሎ ነው እንጂ ደህና ነው ይሄን ሲሉን ልባችን አወይ ሞቷል እንቼም እንግዲህ የሚተርፍ ነገር አይ በሙሉ ሲዘውና ሄዶ አሁን እንዳለው ነገር እንብልነህ መልኩ ተቀይሮ እርግጥ ጠብሩን እና ጥርሱ እንቅያል ተቀየረ ጀች ነው ቀነዋል አግብ ወሰዩና በጠብሩ ወቅ ነው በጥርሱ ወቅ ነው መልኩ ጠቁሯል እንጂ መልኩም አልፈረሰ ጠቁሯል ያጥስ ያጠነው ፊቱ አልጣል ጠቁሯል ሳዩን እግሩ ደህና ነው አንድ እግሩ ቻርግ በማግኘት ነገር ይዘውት እንታረጋለ አምስት ቀን ነው ተቀመጠ ያማማቱ ጉዳይ አግብተው ተደር ኋላ እናስረዳችሁና ዝም ብሎ ማልቀሳችሁን አሉና አሁን ገባነ እኛ እውነታቸው ነው ምን እንደሆነ አናውቅም እናስረዳችሁና ሲሉ ገባነ አሰርጓን የነጣሽ እንዴት ነው ልጃችን ምን ሆኖ ነው ምንድነው እንዲያረገው ለንስን ልጃችሁማ የሄደ ስለ ቀንብሩ ባልደረቦቼን አመሰግናለሁ ይሄንና ሌሎችንም በመታሰቢያው ቀን ከምሽት ጀምሮ በቀጥታ ለተመልካቾቻችን እናደርሳለን ዝግጅታችን በፌስቡክም በዩቲዩብም ይተላለፋል ለማንኛውም ተልቁና ዋናው ነገር አስተውሱ እንዳትረሱ ፊታችን ማክሲመም ከምሽት 8 ሰዓት ከኮቴል አማራቢ መታሰቢያውን ቀን በማስመልከት የሚተላለፈው ዝግጅት በቀጥታ እናስተላልፋለን ስቱዲዮ ማክፈት ደግሞ የተለያዩ አስተያየቶችን እንሰነዝራለን ጋቢ ማጠቃለያ ነው እንግዲህ ይህ የመታሰቢያ ቀን አንተ ምንድነው እኔ ሳስበው እድለኞች ነን ማለት እንችላለን እኛ በህይወት ያለነ እነሱ ደግሞ ለኛ ሲሉ ለሀገር ሲሉ ለድንበር ሲሉ ተዋግተው ተዋድቀው እኛ ደግሞ ከላይ አሁን ሆነን እያለንና እነሱን የማሰብና እነሱን የማስተዋወስ ሁኔታ በመናይበት ጊዜ በእውነት ትልቅ ሁለታ ነው እንደሱ ይዋሉልን እኔ በግሌም የቅርብ ጓደኞች ባይሆኑም ከኔ ጋር አብረው የሰለጠኑና ከኔ ጋር የነበሩ አንዳንዶችም በዚህ ለእስራኤል ህልውና ሉዓላዊነት ሲሉ የወደቁም አሉ ጋቢ እዚህ ላይ ትንሽ እስራኤል ለየት የሚያደርገው የብሔራዊ ውትድርና አገልግሎት ነው አንተም ብሔራዊ ውትድርና ስላገለገልክ ነው ይህንን ስለጓደኞችህም ያነሳው በእስራኤል በሌላውም ዓለም አለ ብሔራዊ ውትድርና ግን በእኛ ጋር ያለው ብሔራዊ ውትድርና በመጠኑ ብዙም ማለት ይቻላል ለየት ያለ ነው እንደሌላው ዓለም በ18 ዓመታቸው ወጣቶች ወንዶችም ሴቶችም ዩኒቨርሲቲ ወይም ኮሌጅ አይዱ ከ18 ዓመት ጀምሮ በብሔራዊ ውትድርና አገራቸውን ያገለግላሉ ወንዶች 3 ዓመት ሴቶች 2 ዓመት ብዙዎች በእስራኤል ባሳለፈቻቸው ጦርነቶች መስዋዕትነት የከፈሉትም እነዚህ ወጣቶች ናቸው
የዛሬ አበባዎች የነገ ፍሬዎች ማለት ይችላል አይደለም እንዴ? እንዴ በትክክል በእውነት እቺ ሀገር ከመቋቋማው በፊት እንድትቋቋም አስተዋጽኦ ያደረጉ በ18 አመታቸው በሳይሆን በ15 አመታቸውም ራሱ ጦርነት የገቡም ነበሩ። እንደና አሪል ሻሮን እንደና ኢሳቅ ራቢን ሌሎችም ገና አስቀድመው ነበር ወደ ጦርነት ወደ ውጊያ ውስጥ የገቡትን። አሁን ያለው ደግሞ ያው በአገሪቱ ህግ መሰረት በ18 አመት ሁሉም ወደ መከላከያ ሰራዊት መግባትና ብሔራዊ አገልግሎት ማገልገል ስለሚኖርበት፣ ለዚህም ደግሞ እያንዳንዱ በየክፍለ ጦሩ ጓደኛ ሟቾች የሆኑ የሚወጡበትና በአጠቃላይ በማህበራዊ ሁኔታ ትስስር የሚፈጥርና ወደኋላም ደግሞ አይተናቸው የማናውቃቸውን ሌሎችን ሰዎችን ተገናኝተን እነሱም ደግሞ ተዋውቀን ከዚያም በኋላ ጓደኞች ሁነን የምንኖርበት ሁኔታም አለ። በእውነት ለየት የሚያደርገው ምንድነው? ይሄ ለእስራኤል ሀገር ሌላ ሀገር አማራጭ ሀገር የላትም። አማራጭ ሀገር ስለሌላት እችን ሀገር ደግሞ ማንኛውም ሰው እዚህ ወንድም ይሁን ሴት ለአገሪቱ አገልግሎት በመስጠት በመውደቅና በመምራት ያለውን ሁኔታን በመመልከት እንግዲህ አገሪቱ ወደ ከፍተኛ ደረጃ ያደረሱ ሰዎች አሉ። አሁን ደግሞ ማስቀጠል ያለበት ደግሞ ይሄው ያለው ትውልድ ነው። ይሄ ትውልድ ደግሞ አላፊነቱን እየተወጣ ነው። ይሄው እያየን ነው። ወደ 24,068 የሚሆኑ ትላንት የወደቀውን ሳንቆጥር ማለት ነው። እነዚህ ሰዎች ለሀገሪቱ የከፈሉት መስዋዕት ነው። ለሀገሪቱ የተሰዉ ናቸው። እነዚህ ባይኖሩ ኑሮ፣ እነዚህ ባይዋጉ፣ እነዚህ ግንባር ባይገኙ ኑሮ፣ ጥይቱ ከነሱ ጋር ከነሱ አስቀድሞ ባያርፍ ኑሮ ያ ወዴት ነበር የሚደርሰው? ወደ ሰፈራችን ነበር የሚደርሰው። ለምሳሌ እኔ በምኖርበት ወደ ሃይፋ ሊደርስ ይችላል። ኢየሩሳሌም፣ ቴል አቪቭ፣ የትኛውም ቦታ ዋስትና ያለው አይሆንም ነበር። ስለዚህ እነዚህ ወታደሮች ወንድሞቻችን ናቸው፣ እህቶቻችን ናቸው። በየትኛውም ቦታ ተሰልፈው ድንበር ላይ እነሱ እየተሰዉ እኛ ደግሞ በሰላም ህይወታችን እንዲካሄድ እያደረጉ ያዩ ስለሆነ ነፍስ ይማር ነፍስ ይማርላለን። ሰሞኑን በሰፊው እንነጋገራለን። ብዙ የተለያዩ ዝግጅቶችም አሉን። ጋቢ በጣም አመሰግናለሁ ከሃይፋ። ክቡራትና ክቡራን ተመልካቾቻችን፣ የወገኖቻችን ነፍስ ይማር። ያው ጋቢ እንደጠቀሰው በ4068 ደርሷል። ለልሁናቸው የወደቁ ወንድሞቻችንና እህቶቻችን ቁጥር ነፍስ ይማርላለሁ። መልካም ሌሊት።